ሰላም ጤና ይስጥልኝ የሳይበር ቲዩብ ተከታታዮች እንደምን አላችሁ? በዛሬ ቪዲዮ ቱቶሪያል ጀላችሁ የቀረብኩ ስለ ዴታ ቴብል ነው። እንግዲህ ዴታ ቴብል ዋት ኢፍ አናሊሲስ ውስጥ ከሚገኙት ኢምፖርታንት ፋንክሽኖች ውስጥ አንዱ ነው። ዴታ ቴብል እንግዲህ በባለፈ እንደምናስታውሰው ጎል ሲክ ላይ ይህንን ምሳሌ አይተናል። ኢንካምን ወይንም ሬቨኑን ካልኩሌት ለማድረግ አይተም ኦር ናምበር ኦፍ ፕሮዳክት ሲባዛ በፕራይስ አድርገን ይህንን አግኝተናል። ነገር ግን በጎልሲክ ሰዓት ጎልሲክ የሆነ ጎል አቺቭ ለማድረግ ፕራይሱ ስንት መሆን አለበት? በ15 ብንሸጠው፣ በ16 ብንሸጠው፣ በ14፣ በ12፣ በ13 እያልን ቼንጅ እያደረግን ፕራይሶችን በትራያል ኤንድ ኢረር ስናይ ነበር። ይሄ ነገር በጣም አሰልች ነበረ። ነገር ግን ዴታ ቴብልን በመጠቀም ናምበር ኦፍ ካልኩሌሽንስ አት ታይም መስራት እንችላለን፣ ወይም ናምበር ኦፍ ፕሪዲክሽንስ አንድ ጊዜ መስራት የሚያስችል ኢምፖርታንት ፋንክሽን ነው ማለት ነው። ዴታ ቴብል እንግዲህ ዴታ ቴብል በተለያዩ መንገድ ይሰራል። በዋን ዌይ ዊዝ ኮለመን ልክ እንደዚህ ማለት ነው። በኮለመን ዋን ዌይ ብቻ ሆኖ በአንድ ኮለመን ብቻ የሚሰራ አለ። ዋን ዌይ ሆኖ በሮው ብቻ የሚሰራ አለ ልክ እንደዚህኛው። እንዲሁም ቱ ዌይ የሆነ ካልኩሌሽን አለ። ሁሉንም በደንብ በተለያዩ ምሳሌዎች የምናይበት ቪዲዮ ቱቶሪያል ነው ማለት ነው። ስለዚህ ለቪዲዮ ቱቶሪያሉ አዲስ የሆናችሁ ሰብስክራይብ ማድረግ አትርሱ። እንዲሁም ዩቲዩብ ማሚን ቪዲዮ ቱቶሪያሉን ከወደዳችሁት ላይክ አድርጉ፣ ኮመንት አድርጉኝ አስተያየቶች ካሏችሁ። እንግዲህ እስከ መጨረሻው አብራችሁኝ እንድትቆዩና የሚቀጥለውንም ኤግዛምፕል አብረን በደንብ እንድንመማርበት እያልኩኝ ቀጥታ ወደ ትምህርቱ ነው የምንሄድ። ስለዚህ የመጀመሪያው ካልኩሌሽን ዋን ዌይ ዊዝ ኮለመን የሚለውን ለመስራት የመጀመሪያ የምናደርገው ነገር እዚህ ጋር ኢኳል አስቀምጠን ይህን ፎርሙላ ኮፒ ነው የምናደርገው ማለት ነው። ይህን ፎርሙላ ኮፒ ካደረግን በኋላ እነዚህን ሴሌክት እናደርጋቸዋለን፣ ሙሉ ኮለመኑ ከዚህ ጀምረን እስከዚህ ያለው ማለት ነው። እንግዲህ ይሄ ፕራይሱ ነው፣ ይሄ ኮለመን ፕራይሱ ነው፣ ይሄኛው ደግሞ ሬንጅ ኦፍ ኢንካም ነው። ስለዚህ ዴታ እንገባለን። ሴሌክት ካደረግን በኋላ ዋት ኢፍ አናሊሲስ ደን ዴታ ቴብል እዚህ ጋር መጥቼ ኢንፑቱ ምንድን ነው ይለናል። ኮለመን ነው አይደል? ስለዚህ ኮለመንን እንመርጥና እዚህ ጋር የመጀመሪያው ኮለመናችን ማን ነው? እዚህ ቼንጅ የሚያደርገው ማን ነው? ፕራይስ ነው አይደለ? ስለዚህ ፕራይስን እንመርጣለን ማለት ነው። ዘን ኦኬ ስንለው በአንድ ጊዜ ሁሉንም ካልኩሌት ያደርግልናል። እዚህ ጋር ቀይ ሪማርክ ያደረግኩት ምንድን ነው? 15 ፕራይስ በ15 ብር በምንሸጥበት ጊዜ ይሄን አማውንት ስንት ይሆናል? ኢንካማችን 6750 አያችሁት? እዚህ ጋር ሲደርስ ቼክ ለማድረግ ነው ይህን ቀይ ያደረግኩት። ሌሎችም በአንድ በምንሸጥበት ሰዓት በአንድ ብር በምንሸጥበት ሰዓት ራሱ 450 ነው። በአምስት ብር ስንሸጥ 2250፣ በአስር ስንሸጥ 4500 ይሆናል። በ15 ስንሸጥ ይሄው ራሱ ካልኩሌት ያደረግነው ክሮስ ቼክ ማድረግ እንችላለን። በ20 በ25 በ30 በ40 ያል መልቲፕል የሆኑ ካልኩሌሽኖችን እኒን ኮለመኖች በአንድ ጊዜ ካልኩሌት አደረገልን ወይም ፐርፎርም አድርጎልናል ካልኩሌሽኑ ወይም ፕሬዲክት አድርጎልናል ማለት ነው። እንግዲህ በጣም ኢምፖርታንት ፋንክሽን ነው። በቀጣይ የምናየው ደግሞ በዋን ዌይ ሆኖ በሮ ካልኩሌት ለማድረግ የምንጠቀመው። ስለዚህ የመጀመሪያው ስቴፕ አሁንም ይህን ፎርሙላ እዚህ ጋር ኮፒ ማድረግ አለብን። ልክ ኢኳል ሳይን አስቀምጠን ቀላል ነው። ኢኳል ሳይን እዚህ እናስቀምጣለን። ደን እዚህ ጋር ኢንካም ወይም ሬቨኑችን ላይ ክሊክ ማድረግ ነው። ደን ኢንተር ስንለው በዚህ መንገድ ኮፒ ያደርገዋል። ከዚህ በኋላ ይህንን ሮ በሙሉ እንመርጠዋለን። ላይክ ዚስ እንዲች አድርገን እንመርጠዋለን ማለት ነው። አሁን ይሄኛው በሙሉ ምንድን ነው? ይሄኛው የመጀመሪያው ሮው አይተም ሶልድ ነው። ይሄ ሁለተኛው ደግሞ ኢንካማችን ነው ማለት ነው። ስለዚህ ካልኩሌት ለማድረግ እንደዚህ ከመረጥን በኋላ ዴታ ተመልሰን እንገባለን። ደን ዋት ኢፍ ደን ዴታ ቴብል። አሁን ምንድነው የምንመርጠው? ሮው ኢንፑት ነው። ሮዋችን ማን ነው? አይተም ሶልድ ነው አይደል? ስለዚህ አይተም ሶልድን መርጠን ኦኬ ስንለው በአንድ ጊዜ ሁሉንም ካልኩሌሽን ይሰራልናል ማለት ነው። አሁንም በተመሳሳይ ለክሮስ ቼክ እንዲመቸን 400 አይተም ስንሸጥ ኢንካማችን ስንት ነው የሚሆነው? አይተማችን 400 ሲሆን ኢንካማችን ስንት ይሆናል? 6750። ነገር ግን ሁሉንም ልክ እንደነገርኳችሁ መልቲፕል የሆኑ ካልኩሌሽኖችን ነው ዴታ ቴብል የሚሰራልን። ከመቶ ጀመርኩኝ። መቶ ስንሸጥ ኢንካማችን 1500 ይሆናል። 200 ስንሸጥ 3 ይሆናል። 2500 ስንሸጥ 3750 እያለ አንድ በአንድ እስከ መጨረሻው ካልኩሌት ያደርግልናል ማለት ነው። እና ልክ ጎልሲክ ላይ አንድ ካልኩሌሽን ነበረ የሚያሰራን። በሚገርም ሁኔታ ዴታ ቴብል ላይ ስንመጣ እንደዚህ መልቲፕል የሆኑ ሮዎችን አንድ ጊዜ ካልኩሌት ማድረግ ያስችላል ማለት ነው። በዚህ አትደነቁ። መልቲፕል የሆኑ ብዙ አይተሞችን በብዙ ፕራይስ አቴ ታይም ካልኩሌት ማስደረግ የሚችል
እንዲሁ አድቫንስድ የሆነ ፋንክሽን ያለው ነው ማለት ነው ዴታ ቴብል። ይህንን በተመሳሳይ ለመስራት እዚህ ጋር ኢኳል ሳይን እናስቀምጥና ኢንካማችንን ኮፒ እናደርጋለን። ከዛ በኋላ ሁሉንም ሴሌክት እናደርጋቸዋለን። ደን ዴታ ዋት ኢፍ አናሊሲስ ደን ዴታ ቴብል። ዴታ ቴብል ላይ ከመጣን በኋላ ሁለት ነገሮች ነው አሁን እዚህ ጋር የምንሰጠው። ሮ አለን። ሮዋችን እዚህ ጋር ምንድን ነው? ሮዋችን አይተም ሶልድ ነው። አይተም ሶልድ ነው አይደል? ስለዚህ አይተም ሶልድን እንመርጣለን። ኮለም አለን። ኮለም ኢንፑታችን ላይ ኮለመናችን ወደዚህ የታየው ማለት ነው። ይሄ ኮለመኑ ፕራይስ ነው አይደል? ስለዚህ ፕራይስን እንመርጣለን። አሁን ኦኬ ስንለው በሚገርምና በሚደንቅ ፍጥነት ሁሉንም አንዴ ካልኩሌት ያደርግልናል። ምን ማለት ነው? ለምሳሌ ፕራይሱ 1 ብር በነበረ ሰዓትና አይተም ሶልዱ 100 ሲሆን ስንት ይሆናል ማለት ነው? ጀነሬት የምናደርገው 100 ነው የሚሆነው። ፕራይሱ 1 ሆኖ አይተም ሶልዱ 200 ስንሸጥ ስንት ይሆናል? 200 ጀነሬት እናደርጋለን። ፕራይሱ 1 ሆኖ 250 ፕሮዳክት ስንሸጥ 250 5 ሲሆንስ እያል ሁሉንም እንዲህ ካልኩሌት ማድረግ እንችላለን በሚገርም ፍጥነት። እኒህን ኮምፕሊኬትድ የሆነ ካልኩሌሽን ዊዝን ፍራክሽን ኦፍ ሰከንድስ እንዲህ ካልኩሌት ማድረግ የሚያስችል አድቫንስ ፋንክሽን ነው ማለት ነው ዴታ ቴብል። እንግዲህ ለክሮስ ቼክ ያስቀመጥኩት ምንድን ነው? 15 ብር በ15 ብር 450ን ስንሸጥ ይህንን ያክል 6700 እንደምናገኝ ከዚህ በፊት አውቀናል። ስለዚህ ይህንን 15 ፕራይሱ 15 ሲሆን ፕሮዳክቱ ደግሞ ወይም አይተም ሶልድ ደግሞ 450 ሲሆን ኢንካማችን ስንት ይሆናል? 6750። ይሄው እዚህ ጋር ቼክ ማድረግ እንችላለን ማለት ነው። እጅግ በጣም የሚገርም ፋንክሽን ነው ዴታ ቴብል። እንግዲህ በኤግዛምፕልቱ ደግሞ ይሄን ነገር በደንብ እናየዋለን ማለት ነው። አብራችሁን ቆዩ። ከወደዳችሁት ላይክ ሰብስክራይብ አድርጉ፣ እንዲሁም ኮመንት አድርጉኝ። የማንኛውም አይነት ጥያቄዎች ካሏችሁ ከኮመንት ኤሪያው ላይ ጻፉልኝ፣ በደንብ አብራራለሁ። የሚቀጣይ ቪዲዮ ላይ በደንብ መልስ አዘጋጅቼ የምቀርብ ይሆናል ማለት ነው። ሼር አድርጋችሁ ለጓደኞቻችሁ አካፍሉ። እጅግ በጣም የሚገርም አድቫንስድ የሆነ ኤክሴል ነው እየተማርን ያለን። የሚቀጥለውን ኤግዛምፕል እናያለን። አብራችሁ በሁለተኛው ምሳሌም እንግዲህ በተመሳሳይ ይሄ ጎልሲክ ላይ ያየነው ምሳሌ ነው። ኤግዛምፕልቱ ላይ ኢንተረስት ሬት አለው 9%፣ ከዛ ተርሙ አለ 48 ወራት ወይም 4 አመት እና የብድሩ መጠን 30 ሺህ ነው። በየወሩ የሚከፍለው ክፍያ ደግሞ 746 ነው የሚለው። ነገር ግን በጎልሲክ ጊዜ አንድ ነገር ነው ካልኩሌት ስናደርግ የነበረው። ለምሳሌ የመክፈል አቅማችን ወደ 1000 ቢያድግ የምናገኘው አማውንት ስንት ነው? ከ30 ሺህ 40 ሺህ ይሆናል፣ 45 ሺህ ይሆናል የሚል አንድ ፕሪዲክሽን ነበረ። ነገር ግን ኢንተረስት ሬቱ በተቀያየረ መጠን እነዚህን ነገሮች አት ታይም ፕሪዲክት ማድረግ እንችላለን። የእነዚህን መልቲፕል የሆኑ ካልኩሌሽኖች በአንድ ጊዜ ልንሰራ እንችላለን። ለምሳሌ ኢንተረስት ሬቱ ከአንድ ወደ ሁለት፣ ከሁለት ወደ ሶስት፣ ወደ አራት፣ ወደ አምስት፣ ወደ ስድስት፣ ወደ ሰባት ቫሪ በሚያደርግበት ጊዜ መልቲፕል የሆነ ሎን አማውንታችንም መልቲፕል ታይምስ ካልኩሌት አድርጎ ዊዝን ፍራክሽን ኦፍ ሰከንድ ሊያስቀምጥልን የሚችል ኢምፖርታንት ፋንክሽን ነው ማለት ነው ዴታ ቴብል። አሁን እናያለን። ስለዚህ የመጀመሪያው ስቴፓችን ሊሆን የሚችለው የመጀመሪያው እዚህ ጋር መጣና እዚህ ጋር መጣን ኢኳል ሳይን ነው የምናስቀምጠው። ደን መንዝሊ ፔመንት የሚለውን ኮፒ እናደርጋለን። ክሊክ አድርገን ጀስት ኮፒ የማድረግ ነው። ከዚህ በኋላ ኦኬ፣ እነዚህ ዴሲማሎች ሊሚት ላርጋቸው ላይ መጣን ሊሚት ወይም ማጥፋት እንችላለን። ዶላር ሳይን እንዲሆን ከፈለግ ዶላር ሳይን እናስቀምጣለን። ዘን ዴሲማሎች ይጥፉካን በዚህ መንገድ እናስቀምጣለን ማለት ነው። ዘን ይሄንን ሙሉ ኮለመኑን እንመርጣለን። ደን ዴታ ደን ዋት ኢፍ አናሊሲስ ደን ዴታ ቴብልን ክሊክ እናደርጋለን። አሁን ይሄ እንደምናየው ኮለመን ነው። ስለዚህ ኮለመን የሚለውን እንመርጥና ኮለመን ቫሊዩ ምንድን ነው? እዚህ ጋር ቼንጅ ያደረገው ሎናችን ነው አይደል? ስለዚህ ሎንን መርጠን ኦኬ ስል ነው መልቲፕል የሆኑ ሪዛልቶችን አቴ ታይም ካልኩሌት አድርጎ ይሰጠናል ማለት ነው። አሁን ክሮስ ቼክ ማድረግ እንችላለን። ክሮስ ቼክ ለምሳሌ መንዝሊ ክፍያችን በእያንዳንዱ 500 ሎን በምናገኝ ጊዜ ስንት ይሆናል? መንዝሊ የምንከፍለው ክፍያ 124 ይሆናል። 10,000 ስንበደር ደግሞ 248 ይሆናል። 15,000 ስንበደር 375 ይሆናል። ፍራክሽኖቹን ማጠጋጋት እንችላለን። ልክ እንደ ቅድሙ እዚህ ጋር መጥቼ ዴሲማሎች እንዲጠጋጉ ማድረግ እንችላለን ማለት ነው። ልክ በዚህ መንገድ ብናደርግ ኤግዛክት ሪዛልቱን ብቻ ያሳየናል።
እሺ እዚህ ለማየት እንችላለን 30 ሺህ ስንበደር ከዚህኛው ጋር ክሮስ ቼክ ማድረግ እንችላለን 30 ሺህ ስንበደር የምንከፍለው ፐር መንዝ ክፍያችን ስንት ነው የሚሆን 747 ያው ኤግዛክትሊ ዚስ ነው ማለት ነው ኤግዛክትሊ ዲሲማሉ ሲጠጋጋ ነው አሁን በዚህ መንገድ ምንድነው አሁን ካልኩሌት ያደረግነው ፐር መንዝ የምንከፍለው ክፍያ እንደ ሎናችን ማልቲፕሊ አንድ ካልኩሌት ማድረግ ይችላል አንዴ ካልኩሌት ማድረግ ይችላል ጎል ሲክ ላይ ግን ስናደርግ የነበረው መንዝሊ የመክፈል አቅማችን 1000 ቢሆን ሎን አማውንቱ ስንት ይሆናል አንድ ካልኩሌሽን ብቻ ነው የሚሰራል ነገር ግን የክፍያችን መጠን ቫሪ ባደረገ ቁጥር ለዚስ ዋን ማለት ነው እንደዚህ ቫሪ ባደረገ ቁጥር ከዚህ ወደዚህ ከዚህኛው ወደዚህ ከዚህ ወደዚህ ካልኩሌት እንትኑ ቫሪ ባደረገ ቁጥር ሎን የማድረግ አማውንታችንም ቫሪ ያደርጋል ስለዚህ ማልቲፕል ካልኩሌሽኖችን ባንድ ጊዜ ይሰራልናል ማለት ነው ይሄን በሌላ ምሳሌ ማየት እንችላለን በሮ ሆኖ በኢንተረስት ሬቱ ለምሳሌ እቅድም በመንዝሊ ፔመንታችን መሰረት አድርገን ነው ይሄኛው ደግሞ ኢንተረስት ሬቱ ከ1% ወደ 2 ከ2 ወደ 3 እስከ 10 ድረስ ቫሪ ባደረገ ቁጥር እንትኑ ምን ይሆናል ሎናችን ምን ይሆናል የሚለውን ካልኩሌት ማድረግ እንችላለን በተመሳሳይ እዚህ ጋር ክሊክ እናደርግና መንዝሊ ፔመንቷን ኮፒ እናደርጋታለን የመጀመሪያውን ፎርሙላ ከዛ በኋላ ኤንዝን ሴሌክት እናደርጋለን ደን ዴታ ዋት ኢፍ አናሊሲስ ዴታ ቴብል ደን ሮ ነው የምንሰጠው ሮ ኢንፑታችን ምንድነው አሁን ኢንተረስት ሬት ነው ስለዚህ ላይ ክሊክ አድርገን ኢንተረስቱን እንሰጣለን ዘን ኦኬ ነው የምንለው አሁን አት ኤ ታይም ካልኩሌት አድርጎ ቁጭ አደርግልናል ማለት ነው ኢንተረስት ሬቱ አንድ ሲሆን መንዝሊ የምንከፍለው ክፍያ ስንት ነው የሚሆነው 638 ኢንተረስት ሬቱ 2 ሲሆን መንዝሊ ክፍያችን ስንት ይሆናል 653 ይያለ 9 በሚሆንበት ጊዜ ኤግዛክትሊ ይሄን አማውንት ይሆናል ማለት ነው 747 ይሄን ባይ ዘ ወይ ዲሲማሉን ስናጠጋጋው ኤግዛክት ሪዛልት ነው የሚሆነው ማለት ነው ይሄ ከዚህ ጋር አንድ አይነት ነው የሚሆነው እንደዚህ ያደረገ ኒው ሁሉ ካልኩሌሽኖች ዊዝ ኢን ፍራክሽን ኦፍ ሰከንድ ነው ፐርፎርም ያደረጋቸው ማለት ነው እንግዲህ በቱ ወይም ይቻላል ቱ ወይም በተመሳሳይ ይሄን ፎርሙላ ኮፒ እናደርጋለን ደን ሁሉንም ሴሌክት እናደርጋቸዋለን አሁን የሚገርም ካልኩሌሽን እየሰራለን ዴታ አመጣለን ደን ዋት ኢፍ አናሊሲስ ዴታ ቴብል አሁን ሁለት ነገሮች ነው የምንሰጠው ሮ ኢንፑታችን አሁን ማን ነው ፐርሰንቴጁ ነው አይደል ፐርሰንቴጁ ነው ስለዚህ ለሚን ሬቱ ማለት ነው ሬቱን እንሰጣለን ኮለመኑ ደግሞ ምንድነው ኮለመኑ ሎን አማውንት ነው ስለዚህ ሎን አማውንት አድርገን ኦኬ ስንለው አስቡ በሚገርም ፍጥነት የሚገርም ካልኩሌሽን within this fraction of second እንዲ ካልኩሌት አድርጎልናል ማለት ነው እንግዲህ ይሄን በመናይበት ጊዜ ምን ማለት ነው ፐርሰንቱ ፐርሰንት ኢንተረስት ሬቱ በአንድ ፐርሰንት ብንበደር 5000 ሎን ቢሰጠን በወር የመክፈል ግዴታችን ስንት ነው 106 ይሆን ማለት ነው በኢንተረስት ሬት 2 ቢሆን 108 በኢንተረስት 3 111 ይያለ በእያንዳንዱ ካልኩሌት ያደርግናል 30000 ስንበደር ልክ እዚህኛው በተቀመጠው መሰረት 30000 ስንበደር በኢንተረስት ሬት 9 ስንት ይሆናል ምን ከፍለው ስንት ነው የሚሆን 747 ብር ነው የሚሆን ፐር መንዝ ማለት ነው እንግዲህ ሌሎችንም እንዲ ማልቲፕል የሆኑ 2 ዳይሜንሽናል ካልኩሌሽኖች በፍጥነት ሊሰራልን የሚችል ኢምፖርታንት ፋንክሽን ነው ዴታ ቴብል ማለት ነው ስለተከታተላችሁኝ ደግሜ ማመስገን ፈልጋለሁ እንግዲህ ቪዲዮ ቱቶሪያልን ከወደዳችሁት ላይክ አድርጉ እንዲሁም ለዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ አድርጉ እንዲሁም ለጓደኞቻችሁ ይጣቀማል ጥሩ ቪዲዮ ነው ካላችሁ ደግሞ ሼር በማድረግ ለጓደኞቻችሁ አካፍሉ እንዲሁም ጥያቄዎች አስተያየቶች ካላችሁ ደግሞ ከኮሜንት ኤሪያ ላይ ጻፉልኝ አመሰግናለሁ